ላስት ዊክ ላይ አንድ ትልቅ እንግዳ ተቀብለን ነበር። እንግዳችን የእስራኤሉ ጠቅላይ ሚኒስትርና በእሳቸው የሚመራው ከፍተኛ ልዑካን ቡድን ላይ ነበረው። ያን ሪካርድ ማድረግ ጥሩ ነው። ይሄ ጉብኝት እንግዲህ የረጅም ጊዜ የሁለቱ ሀገራት ግንኙነት ከፍ ያለው መገለጫ ነው ማለት ይቻላል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እንግዲህ ሀገራችንን ካለፉት ጥቂት አስርት ዓመታት ወዲህ ለመጀመሪያ ጊዜ ጎበኙ የእስራኤል ጠቅላይ ሚኒስትር ናቸው። የሁለቱን ሀገራት ግንኙነት ወደኋላ ሄዶ ብዙም በማየት የሚያስፈልገን አይመስለኝም፣ ምክንያቱም የሚታወቅ ስለሆነ የረጅም ጊዜ የታሪክ ትስስር፣ የህዝብ የባህል ትስስር ያለን ሀገራት መሆናችን ይታወቃል። ከዛ በተጨማሪ ደግሞ ያው በንግድም በኢንቨስትመንት መንደዙ ግንኙነት ነበረ። ይህንን የንግድና የኢንቨስትመንት ግንኙነት ይበልጥ ለማጠናከር የሚያስችል ሁኔታ እንደነበረ የእሳቸው ጉብኝትም ሁላችንም ተመልክተናል። ጠቅላይ ሚኒስትሩ ሀገራችንን በጎበኙ ጊዜ ከእሳቸው ጋር 70 ያህል ኢንቨስተሮች መጥተው ነበር፣ ትልልቅ ኩባንያዎች መጥተው ነበር። የጉብኝታቸው ፕሮግራም አካል የሆነው የቢዝነስ ፎረምም እንደዚሁ በሸረተን ሆቴል ተካሂዶ ነበር እንደምታስታውሱት። በዛ ወቅት የእስራኤልና የኢትዮጵያ የቢዝነስ ሰዎች አንድ ለአንድ እንዲገናኙ እንዲወያዩ ሁኔታዎች ተመቻችተዋል። ለወደፊት የሚኖራቸውን ምናልባት በጋራ ጆይንት ቬንቸር መፍጠር የሚፈልጉ ከሆነ ሁኔታዎች እንደዚሁ ተመቻችተዋል። በዛ ወቅት ንግግር ላይ ምናልባት አድምጣችሁ ከሆነ የጠቅላይ ሚኒስትሩ ያሳሰቡት ምንድን ነው? በማንኛውም የኢንቨስተሮቹ ጥረት ላይ የእስራኤል መንግስት አግባብ ያለው ድጋፍ እንደሚያደርግ ገልጸዋል። ይሄ እንግዲህ በኢትዮጵያ ኢንቨስት ለማድረግ ምቹ ሁኔታ መኖሩ ብቻ ሳይሆን ከዛኛውም ወገን በኩል የሚያስፈልገው ድጋፍ እንደሚሰጣቸው ማረጋገጫ ነበር። እንደምታውቁት አሁን ይሄ እየተለመደ የመጣ ጉዳይ ሆኗል። መሪዎች ሀገራችንን ሲጎበኙ የቢዝነስ ዴሌጌሽን ይዘው ነው የሚመጡት። ከፍ ያለ የቢዝነስ ዴሌጌሽን የአሜሪካው ፕሬዚዳንት ባራክ ኦባማ በመጡበትም ጊዜ ይኸው ተከስቷል። የደቡብ ኮሪያ ፕሬዚዳንት በመጡ ጊዜ ይኸው ሁኔታ እንደዚሁ እየተንጸባረቀበት ነበር። የአሁኑም ጉብኝት እንደዚሁ በዋናነት ፎከስ የሚያደርገው ኢንቨስትመንት እና ንግድ ላይ መሆኑም ሁላችንም የታዘብነው እና ያየነው ነው። ሁለቱ ሀገራት ቀደም ሲል ወደ 14 ያክል ስምምነቶች ተፈራርመው ነበር በተለያዩ መስኮች ማለት ነው። በአየር አገልግሎት ይሄ አቮይዳንስ ኦፍ ደብል ታክሴሽን ተደራራቢ ቀረጥን የማስወገድ፣ የኢንቨስትመንት ፕሮሞሽን ላይ የሚያተኩር በሌሎች የኢኮኖሚ ትብብሮችም ላይ የሚያተኩሩ በርካታ ስምምነቶች ተፈርመው ነበር ቀደም ሲል። በዚህ በአሁኑ ጉብኝት ደግሞ ሁለት የተለዩ ስምምነቶች ማለትም የመግባቢያ ሰነዶች እንደዚሁ ተፈርመዋል። ሁለቱ ያተኮሩት በሳይንስና ቴክኖሎጂ እንደዚሁም ደግሞ በባህል ዙሪያ ላይ ነው። ስለዚህ አሁን ስምምነቶቹ ተፈርመዋል፣ ኢምፕሊመንቴሽኑ ነው ዋና። ይሄ እንግዲህ ወደ ተግባር እንዲገባ ማድረግ ያስፈልጋል። ለዚህም ደግሞ ጠንካራ ፎሎ አፕ እንደሚኖር ሁለቱም ጠቅላይ ሚኒስትሮች እንደዚሁ በሰጡት ጋዜጣዊ መግለጫ ላይ የተጠቀሰ ነበር። በሁለቱም ባይላተራል ንግግርም ወቅት እንደዚሁ የተነሳ ነው የነበረው። እስካሁን ባለው መረጃ መሰረት ወደ 73 የሚሆኑ የተለያዩ ኩባንያዎች የእስራኤል ኩባንያዎች እዚህ ተመዝግበዋል። ከነኛ መካከል 28 ያክሉ ኦልሬዲ ኦፕሬሽናል ሆኗል፣ ስራ ጀምረዋል። ቀሪዎቹ ደግሞ እንደዚሁ እንግዲህ ዝግጅት እያደረጉ እንደሆነ ይታወቃል። 61 ያክል ጆይንት ቬንቸርስ እንደዚሁ እስራኤላውያኑ እና ሌሎችም ወገኖች ኢትዮጵያውያንም ሌሎችም ጨምሮ በጋራ የሚሰሩ ቢዝነሶችም እንደዚሁ መጀመራቸው ይታወቃል። የንግድ ግንኙነታችንም እንደዚሁ እያደገ መጥቷል። በ2004 ወደ 22 ሚሊዮን አካባቢ የነበረው ዶላር በ2014 ወደ 120 በላይ ሚሊዮን ዶላር ነው የደረሰው። ይሄ ግን በቂ ነው ማለት አይደለም። የሁለቱ ሀገራት ግንኙነት ርዝማኔን ስናስብ፣ ታሪካዊነቱን ስናስብ፣ የህዝብ ለህዝብ ትስስራቸውን ስናስብ ይሄ ለወደፊት የበለጠ ማደግ የሚችልበት ሁኔታ መፈጠር አለበት የሚል አንደርስታንዲንግ ነው አሁን እንግዲህ የተደረሰበት። ስለዚህ በቀጣይ ጊዜያት እንግዲህ የምንመለከተው ነው ተሳትፎ ምን ያህል እንደጨመረ ምን ያህል እንደሚያድግ
እና ግን ሁለቱም መሪዎች አስሞት ሰጥተው በተደጋጋሚ የገለጹት ነገር ቢኖር ይሄ ነው። እንደምታውቁት እኛም በውጭ ጉዳይ ፖሊሲያችን ላይ በግልጽ እንደተቀመጠው ዋናው ትኩረታችን ኢኮኖሚክ ዲፕሎማሲ ነው። ኢኮኖሚክ ዲፕሎማሲ ደግሞ በዋነኛነት የሚያተኩረው ኢንቨስተር ምልመላ ላይ ነው፣ ንግድ ማስፋፋት ላይ ነው፣ ቱሪዝም ማስፋፋት ላይ ነው፣ የቴክኖሎጂ ሽግግር ላይ ነው። ስለዚህ ከማንኛውም ሀገር ጋር የምናደርገው ግንኙነት በዋነኛነት ትኩረቱ ንግድና ኢንቨስትመንት ላይ ነው። ምክንያቱም የወደፊት እድገታችን መሰረት እነኚህ ዘርፎች ናቸው። ስለዚህ በእስራኤሉ ጠቅላይ ሚኒስትር ጉብኝት ጊዜ የተነሱት በዋነኛነት የተመለከትናቸው ነገሮች እነኚህ ናቸው። ከዚህ በተጨማሪ እንደምታስታውሱት ክቡር ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት በመገኘትም እንደዚሁ ንግግር አድርገው ነበር። ንግግራቸውን ሁላችሁ እንዳደመጣችሁ ተስፋ አደርጋለሁ። ጠንካራ መልክቶች የተላለፉበት ነው። ለወደፊት በጋራ ሁለቱም ሀገሮች መስራት እንዳለባቸው ያመለከተ ነው። ከዛም በተጨማሪ ደግሞ ኢትዮጵያም ሆነች አፍሪካ ኢትዮጵያ ኢዝ ራይዚንግ አፍሪካ ኢዝ ራይዚንግ ብለው ነበር የተናገሩት። ይሄ እያደገ የመጣው የኢትዮጵያም ሆነ የአፍሪካ የልማት ሁኔታ በርካታዎችን ኢንትረስት የሚያደርግ የሚስብ መሆኑን አንደርላይን ያደረገ ነበረ። ስለዚህ ይሄ ጉብኝት እንግዲህ ሁለቱም ሀገራት ግንኙነት ወደ ላቀ ደረጃ ያሸጋገረ ለመሆኑ በርካታ ማረጋገጫዎችን እንደዚሁ ማንሳት መጥቀስ ይቻላል። ሌላ ዛሬ ላነሳ የምፈልገው ነጥብ ሁለተኛ የሳውት ሱዳን የደቡብ ሱዳን ጉዳይ ነው። እንደምታውቁት ሳውት ሱዳን እንግዲህ በቅርቡ ነጻ የወጣች ሀገር ነች። ከዚህ በፊት ባጋጠመው ችግር እዛ በነበረው የሰላም መታጣት ችግር ሀገራችን ኢትዮጵያና ኢጋድ በዋነኛነት ኢንቮልቭ አድርገው ድርድር እንዲካሄድ በማድረግ የሰላም ስምምነት እንዲፈረም አድርገው ነበር። በቅርቡ ግን እንደሰማ ነው ላስት ዊክ አካባቢ ግጭቶች ነበሩ በሁለቱ ወገኖች መካከል። ይህን በሚመለከት ኢትዮጵያ በኢጋድ ሊቀመንበርነቷ በክቡር ጠቅላይ ሚኒስትራችን አማካኝነት ጠንካራ መልእክት አስተላልፋለች፣ ጥሪ አቅርባለች፣ ተኩስ እንዲቆም እና ደግሞ የሁማኒታሪያን ኮሪደር እንዲከፈት። ከዛም በኋላ በናይሮቢ የኢጋድ የውጭ ጉዳይ ሚኒስትሮች ተሰብስበው ነበር። እንደሚታወቀው ኢትዮጵያ የኢጋድ የወቅቱ ሊቀመንበር ነች። ስለዚህ የውጭ ጉዳይ ሚኒስትራችን ዶክተር ቴዎድሮስ አድሃኖም በመሩት ስብሰባ ላይ ይህን ጉዳይ የደቡብ ሱዳን ግጭትን በሚመለከት ውይይቶች ተካሂደዋል። ከውይይቱ በኋላ እንግዲህ የወጣ ኮሚኒኬ ማብራሪያ መግለጫ ነበረ። እዛ መግለጫ ላይ በግልጽ እንደተቀመጠው ጥሪ የተላለፈው ለምንድን ነው? ይሄ ግጭቱ በአስቸኳይ እንዲቆም፣ በመጀመሪያ ደረጃ ሁማኒቴሪያን ኮሪደር እንዲከፈት፣ ለህዝብ የሚያስፈልገው ድጋፍ እንዲገባ ማለት ነው። በሌላ በኩል ኤርፖርቱ በአስቸኳይ ስራ እንዲጀምር፣ ለዚህ ጥፋት ምክንያት የሆኑ ሰዎች እንዲጠየቁ የሚሉ ነጥቦችን ያካተተ መግለጫ ነበር የወጣው። አሁን ሁኔታው ረገብ ብሏል። ይሁንና እንግዲህ ከዚህ ቀደም በተፈረመው ስምምነት መሰረት በቀጣይ የትራንዚሽናል የናሽናል ጋቨርንመንቱ የሚጠበቁበትን ግዴታዎች እንዲፈጽም እንግዲህ ግፊት የሚደረግ መሆኑ ግልጽ ነው። በኢጋድ ብቻም ሳይሆን በዓለም አቀፉ ህብረተሰብ እንዲሁም ደግሞ ትሮይካ በሚባሉት ሀገራት ዩኬ፣ ዩኤስ እና ኖርዌይም ጭምር ማለት ነው። ሰላሙ ለህዝቡም አስፈላጊ ነው፣ ለአካባቢውም አስፈላጊ ነው። ስለዚህ በዛ ረገድ እንግዲህ ቀጣይ ስራዎች ይኖራሉ። በዋነኛነት ባለቤቶቹ ተቀናቃኞቹ ወገኖች ለሀገራቸው ለህዝባቸው ሰላም እንዲቆሙ የማድረግ ጉዳይ ነው። በመጨረሻ ላነሳ የምፈልገው ጉዳይ ከዚህ ከስደተኞች ጋር የተያያዘ ነው። ባለፈው መግለጫ ላይ አንስተን ነበር ከእናንተ በቀረቡ ጥያቄዎች ጋር ተያይዞ አሁንም ይኸው ጥረት እንደቀጠለ ነው። በተለይም ሀራሬ የሚገኘው ሚስዮናችን በዛምቢያ፣ በዚምባብዌ እንደዚሁም ደግሞ በማላዊ አካባቢ በዚሁ በህገወጥ የሰዎች ዝውውር ምክንያት የተያዙ ዜጎቻችንን የማስለቀቅ ከዚያም ደግሞ ወደ ሀገር ቤት እንዲመለሱ የማድረግ ስራውን ቀጥሏል። በቅርቡም አንድ የልዑካን ቡድን ከእኛ መስሪያ ቤት የቆንስላ ዳይሬክተር ጀነራል ከኢሚግሬሽን
እንደዚሁ ደግሞ ከወይ ተባባሪዎቻችን ጋር በመሆን ስራውን በማቀላጠፍ ላይ ይገኛል። በማናዊ እንግዲህ ዋናው ዓላማው ምንድነው? አሁንም በዛ በተለያዩ ቦታዎች ያሉ ወገኖቻችን ስላሉ እነሱን ከዛ በማውጣት ወደ ሀገራቸው እንዲመለሱ የማድረግ ጉዳይ ነው። በቅርቡ ባለፈው ሳምንት ወደ 17 ያክል ኢትዮጵያውያን እንደዚሁ ከዛ አካባቢ እንዲመለሱ ተደርጓል። አሁን ከ200 በላይ ለሚሆኑት ደግሞ እንደዚሁ ፕሮሰስ ተጀምሯል እና ፕሮሰሱ የተወሰነ ጊዜ ሊወስድ ይችላል። ግን መንግስት እንዲሁም ደግሞ መስሪያ ቤታችን ተባባሪ አካላት እንደዚሁም እነኛ የሚመለከታቸው አካላት ሀገራት በጋራ ሆነው ያው ጥረቱን በማካሄድ ላይ መሆናቸውን ለመግለጽ ነው። ከዚህ በኋላ በተነሱት ጉዳዮች ላይ ጥያቄዎች ሊነሱ ይችላል። አመሰግናለሁ። የእኔ ጥያቄ የሚሆነው እዚህ ሳውዝ ሱዳን አካባቢ ነው። ብዙ ጊዜ ኢጋድም ሆነ ኢትዮጵያ በሁለቱ ተቀናቃኞች ላይ ያደርጉት ያሉት የመሪዎችን እርቅ ብቻ ነው እና የፖለቲካ ተንታኖች ደግሞ ከመሪ ወደ ህዝብ ከሚል ከህዝብ ወደ መሪ እርቅ የሚሆንበት መንገድ ይሁን የሚል አይነት ምክር ሀሳብ እያቀረቡ ነው እና የኢትዮጵያ አቋም እዚህ ጋር ምንድን ነው? አሁንም ያው ቅርብም ግጭት ተከስቷል ብለውነ ይሄ ምንድን ነው? ህዝቡ ከስር የእርስ በርስ እርቅ ስራ ተሰራ ነው እና እንዴት ነው የኢትዮጵያ አቋም እዚህ ላይ? የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ በዚህ በሁለቱ ግጭት ላይ ለምንድን ነው ኢትዮጵያ አንድ አቋም የራሷን አቋም አትወስደው የሚባሉ አንዳንድ ክፍተቶች አሉ እና እዚህ ላይ ያለው አቋም ምንድን ነው በኢሳት መንግስት? ሶስተኛ ደግሞ አጠቃላይ የሰላም ስምምነት ተካሂዷል፣ ምንድን ነው የመጨረሻው መፍትሄ ተብሎ የሚታሰበው በመንግስት በኩል የመጨረሻው መፍትሄ ምንድን ነው? የደቡብ ሱዳን ጉዳይ ሁላችንም በተለይ የዚህ አካባቢ ሀገራት ኢጋድ እና ኢትዮጵያ ደግሞ በተለይ በጣም ኢንቮልቭድ የሆኑበት ነው። ሰላማዊ መፍትሄ እንዲያመጣ ከፍተኛ ጥረት ተደርጎበታል፣ ርብርብ ተደርጓል። የዛም ውጤት ደግሞ ያው ስምምነቱ መፈረሙ ነው። እንግዲህ እዚህ ላይ ከላይ የሚነገሩት የሚጠቀሱት ብዙ ጊዜ እነዚህ ኤስፒኤልኤም እና ኤስፒኤልኤም አይኦ መሆናቸው እንዳለ ሆኖ ሌሎችም ደግሞ የሚመለከታቸው ወገኖች በዚህ በድርድር ወቅት ተሳትፎ ነበራቸው በተለያየ መልክ። ስለዚህ ያ የተደረሰበት ውጤት ያ ስምምነት የተለያዩ ህብረተሰብ ክፍሎችን ተሳትፎ የነበረበት ነበር። እንግዲህ በዛ መሰረት ላይ ተነስቶ የተደረሰው ስምምነት ዋናው ቁም ነገሩ ተግባር ላይ መዋሉ ነው፣ ኢምፕሊመንት መደረጉ ነው። ይህን ደግሞ እንግዲህ ሌሎቹ አካላት አደራዳሪዎቹ ሆኑ ሌላው የዓለም አቀፉ ህብረተሰብ ማድረግ የሚችሉ ምንድነው? መደገፍ፣ አስፈላጊውን ድጋፍ ማድረግ፣ ማበረታታት፣ አንዳንድ ጊዜም ሲያስፈልግ ደግሞ ፕሬሽር የማሳረፍ የማሳደር እና የተደረሰበት ስምምነት ተግባራዊ እንዲሁ ማድረግ። ግቡ ይታወቃል፣ ህዝቡ ሰላማዊ ህይወት እንዲመራ ማድረግ። ሰላም ካለ ደግሞ ሌሎችንም ነገሮች ማሰብ ይቻላል፣ ወደ ልማት አይንን ማማተር ይቻላል። እና እንግዲህ ያንን ዓላማ በማድረግ ነበር ኢጋድም ሆነ ሌላው የዓለም አቀፍ ህብረተሰብ ሲሰራ የቆየው። አሁንም ቢሆን የዓለም አቀፉ ህብረተሰብ ኢትዮጵያን ጨምሮ ማለት ነው ትብብርና ድጋፍ አልተለየም፣ የሚለይም አይሆንም። ምክንያቱም ዞሮ ዞሮ ኃላፊነቱ የሚመለከታቸው ስምምነቱን የፈረሙ አካላት ሆኖ ሌሎች ወገኖች ግን ይሄ እንዲፈጸም በማስቻል ረገድ እገዛ የማድረግ ሰፖርት የማድረግ ነው። ስለዚህ ይኸው እንግዲህ እየተደረገ ነው ያለው። ቀላል ጉዞ አይደለም፣ ውጣ ውረዶች የተሞሉበት ነው። ግን ዞሮ ዞሮ የአካባቢያችንም ሆነ ያቺ ሀገር ልትጠቀም የምትችለው ህዝቡ ሊጠቀም የሚችለው ሰላም ሲወርድ ሰላም ሲሰፍን በመሆኑ አሁንም ያለመሰልቸት እዛ ላይ አትኩሮ ኢጋድም እኛም እንደ ኢጋድ ሊቀመንበርነታችን እንደዚሁም ደግሞ ዓለም አቀፍ ህብረተሰብ ድጋፉን መቀጠል ያለበት። ምክንያቱም የሰላም ነገር ደከመን ሰለቸን ተብሎ የሚተው ነገር አለ። አካባቢያችን ደግሞ እንደምታውቁት ያው በጣም ቫዮለንስ የሚታይበት ተርቢውለንት አካባቢ ነው እና በማንኛውም መንገድ የሰላማዊ ፕሮሰስ የተጀመረውን ከፍጻሜ ለማድረስ ጥረቱ የሚቀጥል ነው የሚሆነው። አመሰግናለሁ።
ሶስት ጥያቄ ነው ለማንሳት የምፈልገው። አንዱ የደቡብ ሱዳን የተመለከተ ጉዳይ ነው። ትላንትና ዴይሊ ኔሽን ላይ እንደተመለከትኩት የተኩስ አቁም ስምምነቱ የማይቆም ከሆነ ኬንያ ዜጎቿን እንደምታስወጣ ተናግራ ነበረ። አንዳንድ የጁባ ክፍሎች ላይ አውቶኖመስ ስቴት በሚመስል ደረጃ የመንግስት ቁጥጥር የለባቸዋል እና ይሄ ለበዛ ለሚኖሩ ኢትዮጵያውያን ስጋት አይሆንም ወይ? የኢትዮጵያ መንግስትስ በዚህ በኩል ምን አስቧል የሚለውን ነገር ለመጠየቅ እፈልጋለሁ። ሁለተኛ አልጀዚራ ዛሬ 10 ኢትዮጵያውያንን መገደላቸውን በጎንደር ላይ አንስቷል እና እነዚህ ዓለም አቀፍ ሚዲያዎች እንደ አይነት ነገር ሲዘግቡ ኮታ አያደርጉም። ያንን በምን ደረጃ ማስተባበል ይቻላል የሚለውን ነገር ማንሳት እፈልጋለሁ። ከዚሁ ከሚዲያው ጋር ተያይዞ ሶስተኛ ማንሳት እንፈልገው በኢትዮጵያ ኢንተርኔት ባን በተደረገበት ጊዜ ከፈተናው ጋር ተያይዞ ከሀገር ውስጥ ሚዲያው ይልቅ የውጭዎቹ ሚዲያዎች ናቸው ቀድሞ እንደዚህ አይነት ነገሮች የሚዘገቡት እና እነዚህን ነገሮች ቀድሞ በመስጠት በኩል መረጃውን ያለው ክፍተት ምንድን ነው የሚለውን ለማንሳት ነው። አመሰግናለሁ። መልካም። እንግዲህ ጥያቄዎቻችን ሬሌቨንት መሆን አለባቸው። ኦኬ። አሁን እዚህ አካባቢ እየተነጋገርን ያለነው በውጭ ጉዳይ ዙሪያ ነው፣ በሰሩ ሰዎች ዙሪያ ነው። ስለዚህ ከዚ አንጻር ነው ጥያቄዎቹን የምናየው። ከዚህ ከደቡብ ሱዳን ጋር ተያይዞ ያለው ሁኔታ እዛ አካባቢ እንግዲህ ምንድነው የጸጥታው ሁኔታ የዕለት በዕለት ሁኔታ መከታተል ያስፈልጋል። ኦኬ። ሁኔታው በሚያሳየው መልኩ ነው እንግዲህ ሪአክት መታደርገው። ዝም ብሎ ፕሪጀጅ ማድረግ አይቻልም። ዝም ብሎ የራስን ግምት ብቻ ማስቀመጥ አይቻልም። እንደሚታወቀው አንዳንዴ ደግሞ የመገናኛ ብዙሀን ይህ የራሳቸውን ትንተና ሊሰጡ ይችላሉ፣ የሚመስላቸውን አስተያየት ሊያስቀምጡ ይችላሉ። ይሄ የነሱ እንግዲህ ዲስክሪሽን ነው፣ የነሱ ዲስክሪሽን ነው። እኛ ግን ሁልጊዜ እንደው መሬት ላይ ያለው ሁኔታ እየተመለከትን አስፈላጊውን ነገር የምናደርግ ነው ሊሆን ይገባል። ሁለተኛው የተነሳው ጥያቄ እንግዲህ ስለ ሚዲያው አዘጋገብ እዚህ ላይ አጽፎ መናገር የሚያስፈልግ አይመስለኝም። ፕሮፌሽናል መሆን ይገባል የሚለውን ነገር ነው ማስመር የሚገባኝ የሚመስለኝ። ፕሮፌሽናል መሆን አለብን ደግሞ ስንል በመጀመሪያ ደረጃ ሶርሳችን ትክክለኛ ሶርስ መሆኑ መመልከት ሶርሱ ክሬዲብል ሊሆን ይገባል። አለበለዚያ የተገኘውን በሙሉ የምንጠቀም ከሆነ አንደኛ ለሙያችን የምንሰጠውን ክብር ነው የሚያሳየው፣ ሁለተኛ ደግሞ መረጃ ስናቀብል ትክክለኛው መረጃ ለማቀበል በሚመች መልኩ ተገቢነት ያላቸውን ምንጮች መጥቀሳችን አይ ቲንክ ታማኝነታችንን እንደዚሁ የሚጨምር ይመስለኛል። እና ሪፖርቲንግ ሁልጊዜ ቢሆን ኦብጀክቲቭ መሆን አለበት፣ ፋክቹዋል መሆን አለበት እና ደግሞ ተአማኒ ሶርስ ሊኖረው ይገባል። ህዝቡም እኮ አሁን ይለያል ማለት የትኛው ትክክል እንደሆነ እንዳልሆነ፣ ምክንያቱም የራሱ ቼክአፕ ሜካኒዝም ክሮስ ቼክ የሚያደርግበት ሜካኒዝም ሊኖረው ይችላል። ግን ከሁሉም በላይ እኔ እንደሚታየኝ ትልቁ ነገር ሁላችን እንዲሆን አቴንሽን ልንሰጡ የሚገባው ምንድን ነው፣ ምንጮቻችን የታመኑ የትም ቦታ ልንጠቅሳቸው የምንችላቸው ኦርቶሪቲ ያላቸው በዛ ኢሹ ላይ ኦርቶሪቲ ያላቸው መሆናቸው የእኛን ሙያተኛነት ፕሮፌሽናሊዝም እንደዚህ አጉልቶ የሚያሳይ ይሆናሉ ብዬ ማለት እችላለሁ። አመሰግናለሁ። በእኔ በኩል ያለው ጥያቄ ቀደም ሲል እርስዎ ካነሱት ከዚህ ከስደተኞች ጋር የተገናኘ ነው። በአብዛኛው አፍሪካ ውስጥ ያሉ ስደተኞቻችን ትኩረት ሳይሰጣቸው ሲቀር ይታይ ነበር። ምናልባት አሁን የተጀመረው እንቅስቃሴ መልካም ይሆናል ብለን እናስባለን። ነገር ግን በዚሁ በስደተኞች ጉዳይ ላይ የሚሰራ ፕሮግራም ሰራል። በኛ በኩል ወደ ሊባኖስ ቤይሩት አካባቢ የሚሰማው ምንድን ነው፣ በብዛት ቪዛ ያላቸው ኢትዮጵያውያን እየገቡ ናቸው ያሉት። ይሄ ብቻ ሳይሆን እርስዎም ባለፈው እንዳነሱት ዱባይም አካባቢ የተባበሩት አረብ ኤሚሬትስ ውስጥ መንግስት ምንም አይነት ስልጠናም ትምህርትም ፈተናም ባልጀመረበት ነገር ግን ህጉ ጸድቆ ወደ ውጭ መላክ ባልተጀመረበት ሁኔታ ብዙ ኢትዮጵያውያን ወደ ስፍራው እያቀኑ ናቸው። ምን ያህል ቁጥጥር ለማድረግ ተሞክሯል በመንግስት በኩል የሚለውን ለማወቅ ነው። ሁለተኛው በቅርቡ የሚከበረውን የዲያስፖራ ቀን በተመለከተ ነው። እንግዲህ ውጭ ጉዳይ ይህን ጉዳይ ከሚሰሩ መስሪያ ቤቶች አንዱ እንደሆነ ይታወቃል። በቅርቡ የሚከበር እንደመሆኑ ምን ያህል እንግዶች ወደ ሀገር ውስጥ እየገቡ ናቸው? በክልሉ አሁን የተነሳው አለመረጋጋትስ ምን ያህል ተጽዕኖ ይፈጥራል ተብሎ ይታሰባል?
መልካም ከመጀመሪያው ጥያቄ ለመጀመር ይሄ ስደትን በሚመለከት ስደት ስንል እዚህ ላይ በደንብ መሰመር ያለበት ይሄ በህገወጥ ሰዎች ሰዎችን በሚያዘዋውሩ አካላት የሚፈጸመውን ማለት ነው። ይሄ እንግዲህ ከዚህ በፊትም ተደጋግሞ እንደተባለው በተለያዩ ሴክተር ኦፊስም እንደዚሁ የሚጠቀስ ነው። በስፋት ሊሰራበት የሚገባ ነው። ማስተማሩ አዌርነስ የመፍጠሩ ጉዳይ እንደዚሁ እንደው በርቀትና ከማዕከል ብቻም ሳይሆን ለታችን ድረስ የወረደ ወደ ህዝቡ የቀረበ ትምህርት ሊሰጥ ይገባል። ይሄን ደግሞ ደጋግመን እንደምንለው ለመንግስት ብቻ የመጥቶ አይደለም፣ ሁሉም አካላት ይመለከታቸዋል። ወጣቱ ትውልድ ልጆቻችን ሀገራቸው ውስጥ ተምረው ሀገራቸው ውስጥ ራሳቸውን ችለው ቤተሰቦቻቸው ሀገራቸውንም እንደዚሁ የሚያለሙበት ጉልበትና እውቀታቸው እዚሁ እንዲጠቀሙ ማድረግ መቻል ይገባናል። ይሄ እንግዲህ ሳናሰልስ ልንሰራበት የሚገባ ጉዳይ ነው። በሌላ በኩል እንደተባለው በህጋዊነት የሚወጡ ሰዎች እንዳሉ ይሰማል፣ ትክክል ነው። ግን ዞሮ ዞሮ እዛ የመኖሪያ ፈቃድ ካላገኙ ደግሞ መመለሳቸው ማይቀር ነው። ስለዚህ ይህንንም ማስተማር ያስፈልጋል። ምክንያቱም ሁለት ወገኖች ናቸው ያሉት። በአንድ በኩል ከዚህ አላግባብ የሚጠቀሙ ወገኖች አሉ፣ በሌላ በኩል ደግሞ ባለመረዳት ባለማወቅ ዝርዝሩን ባለመመልከት ለአደጋ የሚጋለጡ ወገኖቻቸው አሉ። ሁለቱ ለጌጠር ማየት አለብን። ለግል ጥቅማቸው እነኚህ ወንጀለኞች ናቸው፣ ወንጀልም የሚያስጠይቃቸው ስራ እየሰሩ ነው። ሰዎችን አላግባብ አግባብተው ገንዘባቸውን ወስደው ለአደጋ የሚዳርጉ ወገኖች አሉ። ይሄ እንግዲህ በህግ ያው ተጠያቂነት የሚያስከትል ነው። የተለያዩ አካላት አሉ ይሄንን የሚከታተሉ። ባለፈውም ለመጥቀስ እንደተሞከረው ከ200 በላይ እነኚህ ትራፊከርስ ያው ተይዘው በህግ ቁጥጥር ስር ያው ጉዳያቸው እየታየ ያለ ጉዳይ ነው። ኢትዮጵያ ሀገራችን በሀገር ውስጥ ብቻም ሳይሆን ከጎረቤት ሀገሮች ከሌሎች ከሚመለከታቸው አካላትም ጋር እነኚህን ወንጀለኞች አድኖ በመያዝ ዙሪያ በጋራ እየሰራች ነው የምትገኘው። ግን ዞሮ ዞሮ ትልቁ ነገር በማወቅ ላይ የተመሰረተ ውሳኔ ሁላችንም ማሳለፍ እንድንችል ትምህርቱ መዳረስ ነው፣ ማሳወቁ ሳንሰለች ልንሰራው የሚገባ ስራ። ምክንያቱም ሊቆጨን የሚገባው ምንድን ነው? መልካም አይምሮ ያላቸው ከፊታቸው በጣም ብሩህ ህይወት የሚታያቸው ልጆቻችን፣ ወንድሞቻችን፣ ቤተሰቦቻችን ዝም ብለው ፔሪሽ ሲያደርጉ ሲጠፉ ቆመን መመልከት የለብን። በቁጭት ልናስተምር ልንሰብትበት የሚገባ ነገር ነው። በሁለት በኩል ነው ትምህርቱ፣ በአንድ በኩል፣ በሌላ በኩል ደግሞ እነኚህ ወንጀለኞች የሚባሉት ሰዎች እነሱም ደግሞ ህግ ፊት እንዲቀሩ በህግ እንዲዳኙ የማድረግ ነው። ሁለቱንም ፓራሊ ማስኬድ አለብን። አንዱን እየሰራ ሌላውን ወደኋላ መተው የለብን። ሌላው ደግሞ ያው ህጋዊ ማዕቀፍ ነው። አሁን እንግዲህ የጸደቀው አዋጅ አለ። በዛ መሰረት ሰዎች በህጋዊነት ተመዝግበው የሚያስፈልገውን ስልጠና አግኝተው በሚመለከታቸው ሀገራት መካከል ከእኛም ጋር ከኢትዮጵያ ጋር ማለት ነው ውል ተፈራርመው አስረው የሚሄዱበት ሁኔታ መፈጠር አለበት። ይህ መንግስት እየሰራበት ያለ ነው። ያ እንግዲህ አሁን በቅርቡ ሊጠናቀቅ ይችላል። ከነኛ ሀገራት ጋር ስምምነት ከምንገባቸው ሀገሮች ጋር ምንም ችግር አይኖርም ማለት ነው። በዛ ስምምነት መሰረት መብታቸው ተጠብቆ ክልሎቻችን በፍላጎታቸው ህገ መንግስቱ በሰጣቸው መብት ማለት ነው የመንቀሳቀስ መብት አለ፣ የተፈቀደ ነው፣ የተሰጠ ነው። ቁም ነገሩ ግን ምንድን ነው? በህጋዊ መንገድ መሄዱ ለራስን በጣም ጠቃሚ ነው። ህይወትን የሚያክል ክቡር ነገር፣ ክቡር ስጦታ ዝም ብለን ሲጠፋ ልናየው ይገባል። ስለዚህ የሁላችንን የጋራ ኃላፊነት እንዳለብን ነው እዚህ ላይ ደጋግሜ ማስመር የምፈልገው። ምክንያቱም ዛሬ የሚጎዳው ወንድም የምትጎዳው እህታችን የኛው ናቸው። አንዳንድ አካባቢዎች እኮ ወላጆችን የሚንከባከብ አላለ የሚደግፍ ወጣት ብዙም አይታይም እና ይህንን የምንቋቋምበት መንፈስ ሊኖረን ይገባል፣ ቁርጠኝነቱ ሊኖረን ይገባል። የተጀመሩ ስራዎችን ማፋጠን ያስፈልጋል። የበለጠ ደግሞ ማጧጧፍም እንደዚሁ ያስፈልጋል። ቸል ልንለው የሚገባ አይደለም። ዛሬ አሁን እዚህ የማየው አብዛኛው ወጣት ይመስለኛል። ነገ እንግዲህ ቤተሰብ መስረታው የማይቀር ነው። ጊዜ በጣም ነው የሚፈጥነው እና የሚሮጠው እና ይሄ ችግር የልጆቻችንም ችግር ሊሆን አይገባውም። እኛ ከታገልን እኛ ከአሁኑ መስራት ከጀመርን የማይፈታበት ምክንያት የለም። ቢያንስ በጣም መቀነስ እንችላለን። ስለዚህ እዛ ላይ ማትኮሩ አይ ቲንክ ጠቃሚ ነው።
ሌላው ይሄ የዲያስፖራ ባህል በሚመለከት ቀረበው ጥያቄ አይ ቲንክ ኢስታይል ተገቢ ጥያቄ ነው። ከዚህ በፊት መግለጫ ተሰጥቶበት ነበር ያው ዘመቻው ተጀመረ። ያ ምናው ታስታውሳላችሁ በጣም በድምቀት የተከናወነ ሀገር አቀፍ የዲያስፖራ ቀን ነበረ። አሁን ዘንድሮ የምናከብረው ሁለተኛው ነው። ባህር ዳር ላይ ነው የሚከበረው። በሁለት ተከፍሎ ይከበራል። አንደኛ ያው የአማራ ክልል የሚያዘጋጀው ፌስቲቫል ይሆናል። ሁለተኛ ደግሞ ያው ሁለተኛው የኢትዮጵያ ዲያስፖራ ቀን ሆኖ ነው የሚከበረው። ከዚህ በፊትም ላስት ታይምን መግለጽ እንደሞከርኩት በርካታ ዝግጅቶች አሉ። በዋነኛነት ዳስፖራውን በሚመለከቱ ኢሹዎች ላይ የሚዘጋጁ ፓነል ዲስካሽንስ አሉ። ኦኬ፣ ለምሳሌ ኢንቨስትመንት ምንድን ናቸው ኦፖርቹኒቲስ፣ ይሄ የባንክ አካውንት መክፈት ዙሪያ፣ ከህዳሴ ግድብ ግንባታ ጋር ተያይዞ ምን ይጠበቃል፣ ቴክኖሎጂ ሽግግር ላይ ከዳያስፖራው ምን ይጠበቃል፣ ተሳትፎ ማቀላጠፍ እንዴት ይቻላል፣ ቱሪዝምን በማሳደግ ረገድም እንደዚሁ ምንድነው ማድረግ የሚቻለው፣ የዳያስፖራውንና የሀገሩን ትስስር ደግሞ በበለጠ ማጠናከር የሚቻለው እንዴት ነው በሚሉ ሾዎች ላይ እና በተዛማጅ ጉዳዮች ላይ ፓነል ዲስከሽኖች ይኖራሉ። ከፍተኛ የመንግስት ባለስልጣናት በሚኖሩበት በሚከናወኑት እነ የፓነል ዲስካሽንስ። ስለዚህ ከእነሱ የሚቀርቡ አስተያየቶችም ጥያቄዎችም ካሉ በዛ መድረክ የሚስተናገዱ ነው የሚሆነው። ስለዚህ ባህሉ ትልቅ ነው። በርካታ ሰዎች እንደሚመጡ ይጠበቃል። እንግዲህ የተመዘገቡ በሺ የሚቆጠሩ ሰዎች አሉ። ይሄ ደግሞ የመጨረሻው ዝግጅቱ እስከሚቀርብበት እስከሚደርስበት ጊዜ ድረስ ያው እያደገ እንደሚሄድ ይጠበቃል። እኛም በቅርቡ በተለያየ መልክ እንደዚሁ ይሄንን በዓል በሚመለከት ማብራሪያዎች እንሰጣለን። ያው አፕዴት እናደርጋለን። ምናልባት ሚስ ያደረኩት ጥያቄ ካለ በክልሉ በወቅታዊነት ያለው አለመረጋጋት ምናልባት ያለው ተጽዕኖ ምንድን ነው? አሁን እንደዛ ማለት የምንችልበት ሁኔታ አይመስለኝም። ሁኔታዎች የተረጋጉ ናቸው። ሁለተኛ ነገር ደግሞ ምንድን ነው፣ መንግስት ያው ህግን ያስከብራል፣ ስርዓትን ያስጠብቃል። ስለዚህ በዛ በኩል ምንም አይነት ችግር አይኖርም። ሁልጊዜም ቢሆን ስርዓት እንዲከበር የማድረግ ኃላፊነት የመንግስት እና የህብረተሰቡ ነው፣ በጋራ በተሳትፎ የሚሰራ ስራ ስለሆነ ስለዚህ በዛ በኩል ምንም አይነት ችግር የለም። ዝግጅቱ በባህር ዳር አካባቢ በአማራው ክልልም እንደዚሁ የተፋፋፈ ነው ያለው። ሁሉም ወገኖች በብሔራዊ ደረጃ የተቋቋመ ኮሚቴ አለ፣ በክልል ደረጃ የተቋቋሙ ኮሚቴዎች አሉ፣ ስራቸውን እየሰሩ ነው። እንዳልኩት ያው አፕዴት የምናደርገው ነገር ነው የሚሆነው። ከመጀመሪያው ለመጀመር ስደተኞችን የመቀበሉን ነገር ነው የኢትዮጵያን ስናነሳ ሁልጊዜም ልናስታውሰው የሚገባ ነገር አለ። ስደተኞችን የመቀበል የመጻተኞች ብሎ ቅዱስ መጽሐፍ የሚያነሳው አባባል እንግዳ ሰው ማለት ነው። ከሌላ አካባቢ የመጣ ሰው መቀበል የኢትዮጵያውያን በጣም የቆየ ባህል። ያ ባህል በውስጣችን ያደረ ነው ማለት ለህብረተሰቡ እንደ ባህሉ የወሰደው የተቀበለው ነው። እናም ደግሞ በብዙ ሁኔታ ይንጸባረቃል። በሌላ በኩል ደግሞ ሀገራችን ኢትዮጵያ ኦፕን ዶር ፖሊሲ ነው የምትከተለው። ሰዎች በተለያየ ምክንያት ከሚኖሩበት አካባቢ ሊፈናቀሉ ሊወጡ ይችላሉ። መጠለያ ፈልገው ሰላምን ፈልገው ሲመጡ ተቀበለን እናስተናግዳለን። አሁንም እንደሚታየው እንግዲህ ወደ 800,000 የሚጠጋ ስደተኛ በተለይም ደግሞ ከዚህ ከጎረቤት ሀገሮች ከኤርትራ፣ ከደቡብ ሱዳን፣ ከሶማሊያ ብዙዎቹ የመጡ መሆናቸው ይታወቃል። እኛ የምናደርገው አቀባበል እንዳለ ሆኖ ሌሎችም የሚመለከታቸው ዓለም አቀፍ ድርጅቶች እንደዚሁ ኢንቮልቭድ ሆነው እነኚህ ስደተኞች በሰላም እየኖሩ ይገኛሉ። እንግዲህ የስደት ዘመናቸውን ጨርሰው ወደ የመጡበት እስኪመለሱ ማለት ነው። እንዳልኩት ይሄ እንግዲህ ባህላችን ሆናል። በኢትዮጵያ ያው ሆስፒታሊቲ በጣም የሚታየባት ሀገር መሆኑ ይታወቃል። በሌላ በኩል ደግሞ ስንወስደው እነኚህ ወንድሞቻችን አሁን እንግዲህ አፍሪካውያን ናቸው። ዊሴ ዊያር አን አፍሪካኒስት ነን። በመተሳሰብ በወንድማማችነት በእህትማማችነት መረዳዳት መደጋገፍ ይጠበቅብናል የሚለውንም በደንብ አድርጎ አንድ ላይ ማድረግ የሚገባ ነው ብዬ ነው ማምነው።
ለምን ሌሎቹ ደግሞ በዚህ ሁኔታ አይው ማይቀበሉ የሚለው ለተምት ዲፊክልት ነው። እንግዲህ ሁሉም በየራሱ ነው የሚሄደው። ግን አንድ ነገር ማስተዋወስ ያለብን ምንድነው? የትኛውም ሀገር ቢሆን ያለ ትራቨል ዶክመንት ህጋዊ የመዘዋወሪያ የጉዞ መረጃዎች ሰነዶች በሌሉበት ሁኔታ ሄደን ሰው ህገወጥ አድርገው ይዛሉ። ኦኬ፣ መያዝ ብቻ አይደለም፣ አንዳንዶቹ ባለፈው እንደሰማነው እስከ 15 ዓመትም ቅጣት የሚበይነዋል። ምናልባት ይሄ እንግዲህ ምንድነው ዲጂታል ለማድረግ ሊሆን ይችላል ተብሎ ሊገመት ይችላል። ብዙዎቹ ነው እኛ አፕሮች ስናደርጋቸው በእውነት በጥሩ ሁኔታ የሚቀበሉት። መንግስታቱ አሁን ላስት ታይም ነው ዛምቢያን ብንወስድ ማነው ማለዊ ብንወስድ በጣም ጥሩ ነበር ትብብራቸው። እንደዚህ የተፈረደባቸው ወንድሞቻችንን በመግባባት በንግግር በስምምነት ወደ ሀገራቸው የሚመለሱበት ሁኔታ እንዲመቻች ፍርዱ ተነስቶ ቀርቶ ማለት ነው። ከዚያ በኋላ ትራቨል ዶክመንት ተዘጋጅቶላቸው ከሌሎች ከሚመለከታቸው አካላት ጋር በትብብር ወደ ሀገራቸው እንዲመለሱ እየተደረገ ነው። ይህንንም አፕሪሺየት ማድረግ አለብን። ምክንያቱም ሁልጊዜም ቢሆን በህገወጥነት የሚደረጉ ድርጊቶች ለቅጣት እንደሚዳረጉ ደግሞ መገንዘብ ያስፈልጋል። የትኛውም ሀገርም እንደዛ ነው። ግን ልዩነትም ደግሞ እንዳለ ማስተዋል ይገባል። ቅድም እንዳልኩት እኛ ጋር ያለው ባህል ያለው አስተሳሰብና አመለካከት፣ ሌሎች አካባቢዎች ደግሞ ያለው አመለካከት አስተሳሰብ፣ ያው ከህጉም አንጻር ከራሳቸው ህግ አንጻር እንደዛ ነው። እንግዲህ ቪዛ ላይ ሊቀመጥ የሚገባው ትልቁ ነገር ግን ምንድን ነው? ለስደት በመሰረታዊነት መንስኤ የሆኑትን ችግሮች መፍታት ለዘለቄታው ትልቁ ነገር። ሰዎች እኮ ይንቀሳቀሳሉ፣ መቼም ቢሆን መንቀሳቀሳቸውን አያቆሙ። አሜሪካ ያለ ሰው እኮ ወደ እንግሊዝ ይሄዳል፣ ተሰዶ ስራ ይሰራል። አውሮፓ ውስጥ ያለ ማንኛውም ሰው ከአንዱ ሀገር ወደ አንዱ ሀገር እየሄደ ይሰራል፣ ይንቀሳቀሳል። ማይግሬሽን ዊል ቢ ዜር ኦልዌይስ። ቁም ነገሩ ግን ህጋዊ መሆኑ በህግ ማዕቀፍ ውስጥ የሚያዝ መሆኑ፣ ሁላችንም ደግሞ ችግሩን አንደርስታንድ ማድረግ የሚገባን መሆኑ፣ በሌላ በኩል ደግሞ ለዚህ ለስደቱ ምክንያት የሆኑትን ነገሮች አድሬስ ማድረግ እኛ ጋር ጀምረናል። ትልቁ ነገር ደህንነትን መዋጋት ነው የሚለው ነገር ወስደናል። ይሄ የረጅም ጊዜ ትግል ነው፣ ሁሉም ተረባርቦ ሊያደርገው የሚገባ ነው። በዋነኛነት ከሚጠቀሱ ችግሮች መካከል አንደኛው እሱ ስለሆነ፣ ሌላው ግጭቶችን ማስወገድ ነው። በዛም ላይ አፍሪካውያን በህብረት እንድንሰራ ሀገራችን የራሷን የበኩሏን አስተዋጽኦ እያደረገች ነው። ምክንያቱም ችግሩ በደንብ በግልጽ የሚታይና ያለ ነው። ስለዚህ ማሰብ ያለብን እንደሚመስለኝ ጊዜያዊ ሁኔታዎችን ያው በጊዜያዊነት መፍትሄ የምናበጅላቸው አሁን ልክ እንደምናደርገው ችግሩን ለመቅረፍ ከሌሎች ወገኖች ጋር በትብብር የመስራቱ ነገር ነው። ለዘለቄታው ግን ችግሩን ከስሩ መንግሉን ለመጣል የሚቻለው በስራ ብቻ ነው። ሰላም ባለበት ሁኔታ ስራን በመስራት ህዝባችንን ኤምፓወር በማድረግ ወጣቶቻችን በሚፈልጉት ሁኔታና መጠን እያደገ በሚሄድ ሁኔታ ራሳቸውን ኤምፕሎይ አድርገው ቢሆን በሌሎች ተቀጥረው የሚሰሩበት ህይወታቸውን የሚያሻሽሉበት ሁኔታ ይመፍጠር። ስለዚህ ፎከሱ ሊሆን የሚገባው ማዮፒክ መሆን የለብንም። እይታችን ባጭሩ ሊገታ አይገባው፣ አርዝመን አርቀን ማየት አለብን። እነኚህ ችግሮቻችን መፍትሄዎቻቸውን እንድንሻ ሊያስገድዱ ይገባል። ያንንም እያደረግን ነው። ግን ኢንቴክስታል በማወቅ ላይ የተመሰረተ እርምጃ የምንወስድ እስከሆነ ድረስ ለችግሮች ደፍነት ግን መፍትሄ ማበጀት ይቻላል። ስሩ ታይም እና የሚዲያውም ሮል እዚህ ላይ በደንብ ሊሰማርበት የሚገባ ነው። ሚዲያውም ትልቅ ሮል ነው ያለ። ፕሮግራሞች አሏችሁ፣ ኮለምስ አሉ። ኦኬ፣ ፕሬሶ ላይ ፕሮግራሞቻችሁ እዚህ ላይ የሚያጠነጥ መሆናል። ምንድን ነው ዋትስ ዘ ቤስት ሶሉሽን? ከህዝብ እኮ ነው የሚመረጨው ነው አይደለም? መንግስት የራሱ ፖሊሲዎች አሉ። ያንን የሚያዳብር ነገር ግን ከህዝብ የሚመለስ ከሚዲያ አስተያየት ሊቀርብ ይችላል። ኦኬ፣ እና መወያ መድረክ ነው የመፍጠር ነው። እና እንዳልኩት ኢትዮጵያ መንስ ሌሎቹ ሀገሮች አሁን ለምሳሌ በአፍሪካ ህብረት ደረጃ ብንወስድ ይሄ የአጀንዳ 2063 ልማቱ የልማቱ አጀንዳ ነው። ትልቅ ነገር ነው። አሳታፊ የሆነ ሁሉንም ተጠቃሚ የሚያደርግ ልማት እውን ማድረግ የሚል ነው። ማለት ቃላቱ ሲታዩ ሀረጉ ረጅም ላይሆን ይችላል። ኦኬ፣ 5-6 ቃላት ሊሆን ይችላል እዛ ውስጥ የተቀመጡት።
ግን በጣም ትልቅ ትርጉም ያላቸው ናቸው። ለዚህ ግን ይፈልጋል ኮሚትመንት ይፈልጋል ዲቮሽን ይፈልጋል ከመንግስታትም ከህዝብ በጋራ ተሳስቦ የሚሰራበት ጉዳይ ነው። ስለዚህ ለእናንተ አልነግርም እናንተ ብታውቁት ይሄንን ህብረተሰባችን ውስጥ እንዲሰርጽ የማድረግ ነው በቁጭት ማለት ነው። Why do we lose all this young people? ለምን? አላግባብ ያን የመሰለት ለምን ይጠፋል? ዛሬ እኮ እያንዳንዳችን ከዚህ አሁን የሚሄደው ሰው 18 ዓመት 20 ዓመት ሆኖ አይደለም እንዴ? 20 ዓመት ሙሉ ኢንቨስት እኮ ያደረግንበት ሰው እኮ ነው። ይህንን ነው ማሰብ ያለብን። እንደ ሀገር ሀብታችን ነው። ግን ደግሞ ሁላችንም ሳንታመም ህመም ካለብን እንድናለብን እንድናስባ ይቻለን። ኦኬ፣ ህመም ካለ ትሪትመንት ያስፈልጋል። ትሪትመንቱ ምናልባት ሊትል ቢት ህመምንም ሊያስከትል ይችላል። ግን ዊ ሃቭ ቱ ቤር ዛት። ኦኬ፣ ያንን ችለን መሻገር አለብን መፍትሄው ካለ መድረስ። እና ሁላችንም ይህ የራሳችንን ኃላፊነት መወጣት አለብን። ምንድን ነው ይሄ ምርመራ ምናምን የሚባለው? ፊልድ ኮት ከራ ያደረጉት ነበረ እና ያ ለሚመለከታቸው አካላት ይሄዳል የመርመራ ውጤት ማለት ነው። ስለዚህ የማይታወቅ ነገር ኑሮም አይደለም። ግን ትልቁ ቁም ነገር ምንድን ነው? ቀደም እንዳልኩት ይሄ ጉዳይ የሚመለከታቸው አካላት በግንባር ቀደምትነት ሊሰሩበት የሚገባ የእነሱ ኃላፊነት ነው። የሌላው ወገን ኃላፊነቱ ድጋፍ መስጠት ነው፣ ፕሬሸራይዝ ማድረግ ነው። እና ያም ደግሞ እየተደረገ ያለበት ሁኔታ ነው። እንግዲህ ሁኔታዎቹ እየታዩ ደግሞ የሚጨመሩ ሌሎች ነገሮች ካሉ እንደዚሁ በጋራ መድረክ ላይ የሚታይ ነገር ነው የሚሆነው። ከስደተኞች ጋር ተያይዞ ሰው ቅድም ሲገለጽ 17 ኢትዮጵያውያን ከተለያዩ አካባቢዎች እንደተመለሱ እና 200ዎቹን ደግሞ ለማስመለስ ጥረት የተደረገ እንደሆነ ተገልጿል። ጥረቱ ምንድን ነው ያለው? አንድ ሱ ሁለተኛ ከኢትዮጵያ ሀገራት ላይ የሚመርት የሚለውን ነገር ማድረግ። መልካም። ይሄ እንግዲህ እዚህ ምዕራብ አፍሪካም አካባቢ ያለ ወደ ደቡብም አለ። አሁን የሀራሬው ሚስዮናችን ሪሊ በጣም አክቲቭሊ ኤንጌጅ እያደረገ ነው። እዛ አካባቢ አሁን ዛምቢያ፣ ዚምባብዌ፣ ማላዊ አካባቢ ያሉ ሰዎች ነው አሁን እያነሳው የነበረው። ያው ጥረትም እየተደረገ ያለው በዛ አካባቢ ነው። በሌሎችም አካባቢዎች ደግሞ ሚስዮኖቻችን አክቲቭሊ ኤንጌጅድ ናቸው። ግን ቅድም እንዳልኩት ሂደት ነው ይሄ። ኦኬ፣ አንደርስታንድ ማድረግ ያለብን ያ ረጅም ጊዜ ነው የሚወስደው። የህግ ጉዳይ ከሆነ ለምሳሌ ያኛው መጀመሪያ መቆም አለበት። ያንን የሚመለከታቸውን አካላት ኦኬ አነጋግሮ አሳምኖ ከዛ በኋላ የእነሱን ፈቃድ ማግኘት ሲቻል ደግሞ ወደ ዶኪመንት ማዘጋጀት ይካሄዳል። ምክንያቱም ማንም ሰው ከአንድ ሀገር ወደ ሌላ ሀገር ያለ ዶኪመንት አይንቀሳቀስ። ስለዚህ ትራቨል ዶኪመንት መበጀት አለበት፣ መሰራት አለበት። የጊዜ ጉዳይ ያው ሂደት ነው እንጂ ዌር ሲሪየስሊ ኤንጌጅድ ኢን ዳት። ግን ትልቁ ነገር ደግሞ ቅድም እንዳልኩት መሰረታዊውን ነገር መርሳት የለብን። ይሄ ያው ጊዜያዊ መፍትሄ ነው። ለዘለቂታው መፍትሄ ግን ሁላችንም በጋራ መንቀሳቀስ ይገባናል። ይሄ የሁላችንም ኃላፊነት ነው። ፕሊዝ አይ ዋንት ቱ አንደርላይን ዲስ ታይም አንድ አጌን፣ ምክንያቱም የሚቆጭ ነገር ስለሆነ ማለት ነው። ወጣቶቻችንን ማገዝ አለብን፣ ማስተማር አለብን። ታንክ ዩ።